ሃይ እንዴት ናችሁ ተመልካቾቼ እንኳን በሰላም መጣችሁ ዛሬ ይዤላችሁ የመጣሁት ምግብ ካነሎኒ ይባላል ይሄ ምግብ በቀላል መንገድ ማንንም ሰው ሊሰራው በሚችለው መልኩ ነው ያዘጋጀሁት የግድ ደግሞ ያንዳንዳችሁ መሞከር አለባችሁ ብዬ ሰጀስት ማድረገው ምግብ ነው በጣም ጣፋጭ ነው ትወዱታላችሁ ቪዲዮውን እስከ መጨረሻ ተከታተሉ ለቻናሌ አዲስ የሆናችሁ ሰዎች ደግሞ ሰብስክራይብ በማድረግ ቤተሰቡን ይቀላቀሉ አሁን ወደ አሰራሩ እንገባለን መጀመሪያ መጥበሻ ወይንም ደግሞ ድስት እናግላለን ኦሊቭ ኦይል 1-2 የሾርባ ማንኪያ እናደርግና በደንብ ከሰማ በኋላ ይሄ ቤቢ ስፒናች አጥበን ውሃውን አጥልለን እናደርገዋለን እና ይሄ ብዙ ደቂቃ አይፈጅም ሲበስል ቶሎ ነው የሚበስለው እንደዚህ ዝም ብለን ማሰል አድርገን እንክደነው 1 ደቂቃ በቂው ነው ከዛ በላይ አይፈጅም ከአንድ ደቂቃ በኋላ እንግዲህ እንደዚህ በደንብ በስሏል ዝም ብለና ማስለዋለን ሁሉንም እንዲዳረስ ከስር ያለው ነው አሁን የበሰለውና አገላብጠን ጥብስ እናደርገዋለን ውሃ ብዙ እንዳይወጣው እሳት ካነሰው ብዙ ውሃ ይተፋልና ውሃ እሳቱ ዝቅ እንዳይል ከዛ እሱ እስኪቀዘቅዝ ድረስ ወደ ጎን አድርገን ነጭ ሽንኩርት የተወሰነ 1-4 ራስ እንደዚህ ጨፍልቀነው ድቅቅ አድርገን እንከትፈዋለን እዚህ ጋር እኔ ነጭ ሽንኩርት ብቻ ነው የምጠቀመው ቀይ ሽንኩርት መጠቀም ትችላላችሁ ከዛ ድስት ላይ አሁንም ኦሊቭ ኦይል ካለን ከሌለን የአትክልትም ዘይት ማድረግ እንችላለን እናደርግና ከጋለ በኋላ ነጭ ሽንኩርቱን እንጨምረዋለን እንደዚህ ትንሽ ቀላ ሲል ጊዜ ቲማቲም ፍሬሽ ካለን ፍሬሽ ይመረጣል እኔ ባፋጣኝ መስራት ስለፈለኩ ነው ይሄንን ያደረኩት ወይ ደግሞ ፓስታ ብትጠቀሙ በጣም ጣዕም አለው ከሱቅ የሚገዛው የጠርሙሱን ወይ የቆርቆሮን ማለት ነው እናደርግና እሳቱን ትንሽ ቀነስ አድርገን እናንተ ከተከዋለን ከዛ ትንሽ ጨው እንደ ፍላጎታችን እናደርግበታለን ቁንዶ በርበሬ ሁለቱን አድርገን ለ5-7 ደቂቃ ከድነን እሳቱን ቀነስ አድርገን እናንተ ከተከዋለን እሱ እስኪበስል ድረስ ስፒናቹ አሁን ትንሽ ቀዝቀዝ ብሏል ለመያዝ አቃጥልም ይሄንን በደንብ ድቅቅ አድርገን እንከትፈዋለን ከዛ ጎድጓዳ ሳህን ተለቅ ያለ እናዘጋጅና ወደሱ እናረጋለን እሱ ላይ ከዛ ፍሬሽ ባዝል ካለን ፍሬሽ ብናረግ ይመረጣል ከሌለ ደረቁን ማረግ ይቻላል ይሄንን ደቀቅ አድርገን እንከትፈውና እናደባልቀዋለን ከዛ ትንሽ ቁንዶ በርበሬ እዚህ ላይም እና ጨው እዛ በመቀጠል ሪኮታ ቺዝ ነው የምናደርገው ይሄ ውሃ ካለው ውሃውን ጠለል አድርገን እንጨምራለን አንዱ 250 ግራም ነው በብዛት ያለው ፓኬቱ እና አንድ ከግማሽ ነው አካባቢ እኔ ማደርገው በደንብ እንዳያንስ ማለት ነው ከዛ ይሄንን አንድ ላይ በደንብ አድርገን እንለውሰዋለን አሁን ግማሹን ነው የምጨምርበት ያንሰ ነገር ስለመሰለኝና ይሄንን አንድ ላይ በደንብ አድርገን ካዋሃድ ነው በኋላ ላስቲክ እናዘጋጅና በላስቲክ እናደርገዋለን ላስቲክ ይሄ የኬክ ክሬም እንትን ስንል መሰራበት አለ አይደል እሱ ከሌለንም እኔ የባግ መጠቀም እንችላለን የሻይ ማንኪያም በዚህ ፋንታ መጠቀም እንችላለን ከላይ ፍጭጭ ብሎ እንዳይወጣ እንደዚህ ላስቲኩን ጥምዝዝ እናረግና ከዛ ቲማቲሙም ደርሷል አሁን ትንሽ ቀዝቀዝ ብሏል ያንን እስከ ማዘጋጅ ማለት ነው ከዛ የኦቨን ውስጥ የሚገባ ሳህን እናደርግና
በፈለግነው ሳይዝ ያው መጠኑን እንደምንፈልገው አድርገን መጀመሪያ ላይ የቲማቲም ሶሱን እናደርጋለን። ከዛ እዚህ ጋር ባሸሜል መስራት ትችላላችሁ ነጩን ሶስ እኔ እሱን መስራት ስላልፈለኩኝ ነው ግን እንደ አማራጭ ደብል ክሬም ደግሞ መጠቀም ትችላላችሁ ሳይበዛ ትንሽ እንደዚህ እናደርግበታለን ከዛ ሞትሰሬላ ቺዝ ደግሞ እንደዚህ ፈቅፍቀን እናደርግና ይሄ የጣሊያን የተፈጨው ቺዝ አለ አይደለ ወይንም ደግሞ ፓርሜዛን ቺዝ እናደርጋለን ከዛ በመቀጠል ላስቲኩን እንደዚህ ጫፉን እንቆርጠውና እንደዚህ ጫን ያለን ፓስታ ውስጥ እንከተዋለን ይሄ ፓስታ ስትገዙት ራሱ ካነሎኒ ነው የሚለው ካነሎኒ ፓስታ በካርቶን ታሽጎ በየሱፐርማርኬቱ አታጡትም እና እሱን እናደርጋለን ውስጡ እንሞላዋለን በሪኮታ ቺዙና በስፒናቹ ድብልቅ ያንዳንዱን እንደዚህ አድርገን እንሞላለን በሳህናችን መጠን ከዛ ከላይ እንደገና ደግሞ ሁለተኛ ዙር መጀመሪያ እንዳደረግነው ፓስታ ሶሱን እናደርጋለን ሶሱን አታሳንሱት በጣም ቆንጆ ነው በጣም ነው የሚጣፍጠውና ብዙ ጣዕም የሚሰጠው እሱ ስለሆነ አታሳንሱ አሁን እኔ ሳህኑ ትልቅ ስለሆነ ነው ግን በትንሽ ለአንድ ለሁለት ሰው ብቻ የምትሰሩ ከሆነ የግድ ሁለተኛ ዙር መስራት የለባችሁም በአንድ ዙር ብቻ መጨረስ ትችላላችሁ ይሄን ካደረግን በኋላ በፎይል እንሸፍነውና ኦቨናችንን 200 ዲግሪ ላይ አስቀድመን አስመተን ለ40 ደቂቃ እናበስለዋለን ግን ከ20 ደቂቃ ከበሰለ በኋላ ፎይሉን ማንሳት አለብን ብራውንም እንዲሆንልን ያው ከ40 ደቂቃ በኋላ እንግዲህ እንደዚህ ቆንጆ ሆኖ በስሏል አሁን ደግሞ ውስጡን አውጥቼ ደግሞ ምን እንደሚመስል አሳያችኋለሁ ይሄ ካነሎኒ በጣም የግድ መሞከር ያለባችሁ ቀደም ብያችኋለሁ ብዙ ጊዜ እንደዚህ ያለልም ግን የግድ ሞክሩት እና ታመሰግኑኛላችሁ በኋላ ከላይ እንደዚህ ደረቀ ይመስላል ግን አልደረቀም በጣም ቆንጆ ነው ጣዕም አለው እና ለምሳ ወይ ለራት ኢቭን እንግዳ ሲመጣ እንደዚህ ሰርተን መመገብ እንችላለን እና አሁን እዚህ ጋር ቆርሽ ያሳያችኋለሁ ስቆርጠው ራሱ በደንብ በስሏል አለመቀቀሉ ፓስታው ችግር የለውም መቀቀል ከፈለጋችሁ ግን ለአንድ ለ3 ደቂቃ መቀቀል ትችላላችሁ እንደዚህ ከመስራታችሁ በፊት እና በጣም ጣዕም ያለው በጣም ቆንጆ ምግብ ነው ስሩና ሞክሩት ከሞከራችሁ በኋላ አስተያየታችሁን ጻፉ እንደገና ደግሞ ቪዲዮውን ከወደዳችሁ እስካሁን ያያችሁትን ላይክ ማድረግ አትርሱ እናንተ ላይክ ባደረጋችሁ ቁጥር ዩቲዩብ ደግሞ ሞር ሰጀስት ያደርጋል ለሌላ ሰውና ላይክ ማድረግ አትርሱ እስካሁን ስለተከታተላችሁኝ በጣም አመሰግናለሁ በሌላ ቪዲዮ እስከምንገናኝ ባይ ባይ